ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ሳምንታዊ ባለ ጉዳይ ፕሮግራማችን ነው ጀምሯል። የዛሬ ፕሮግራማችን በለየት ባለ ሁኔታ በህግ ዙሪያ ላይ የምናስቃኛችሁ ይሆናል። አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። እሺ፣ እናመሰግናለን። መጀመሪያ ያው እኔና አርሶ እንተዋወቃለን። እስቲ አድማጭ ተመልካቾቻችን እርሶ ራስዎትን በማስተዋወቅ ይጀምሩ። እሺ፣ በጣም አመሰግናለሁ። ስሜ ሮባ ጴጥሮስ ይባላል። የህግ የሰላምና የልማት መምህር ነኝ ማለት ነው፣ ድሬዳዋ ዩኒቨርሲቲ ህግ ኮሌጅ። አመሰግናለሁ። በተለይ በህግ ማስከበር ዘመቻ ላይ መንግስት ትልቅ ፈተናና ተግዳሮት ገጥሞኛል የሚሉትም መረጃዎች ባለፈውም ወጥቷል። ሰሞኑንም ደግሞ በፓርላማውም ሂደቱ ታዝበናል። ከዚህ ጋር ተያይዞ በህግ ማስከበር ስራ ላይ ትልቁ የመንግስት ኃላፊነት ምንድን ነው ተብሎ ይጠቀሳል? እሺ፣ በጣም አመሰግናለሁ። ጥያቄው ጥሩ ጥያቄ ነው። እንግዲህ አንድ ነገር አለ። ትልቁ ነገር የመንግስት ኃላፊነት እና የሀገር ሰላም የሚባለው ነገር አለ። የመንግስት ኃላፊነት ትልቁ ነገር የህግ የበላይነትን ማስከበር ነው። ማለት ሰዎች በሰላም ወጥተውና በሰላም መግባት እንዲችሉ የሰዎችን ደህንነት እና ሰላም እንዲሁ የሀገር ህልውናን ሶቨርኒቲ የምንለውን የማስከበር ኃላፊነት አለበት መንግስት እና ስለዚህ ይህን ለማስፈጸም መንግስት የሚያደርግበት ይህንን የሚያስከብርበት አፓራተስ አለ። የመጀመሪያው በፍትህ አካላት ጀስቲስ ሴክተር በምንለው በዛ መንግስት ህግን ያስከብራል። ሁለተኛው ደግሞ የታጠቀው ኃይል ወይ ደግሞ ሀገር መከላከያ ሰራዊት ወይ ደግሞ የፖሊስ ሰራዊት የምንላቸው በዚህ ሀገር ያስከብራል ማለት ነው። ይሄ ማለት በአጭር ቋንቋ በሳይንሱ ፖዚቲቭ ፒስ እና ኔጌቲቭ ፒስ የምንለው ነው። አሉታዊ ሰላም እና አውንታዊ ሰላም የምንለው፣ አውንታዊ ሰላም ስትራክቸራል ቫዮለንስ ካለ መንግስት አካሄዶችን በማስተካከል በመስሪያ ቤቶች ውስጥ ያለው የስራ ፍሰትን መቆጣጠሪያ ደንቦችና ስርዓቶችን በማበጀት ሰላምን የሚያስከብርበት ሰላምን የሚያረጋግጥበት ሲሆን፣ አሉታዊ የሚባለው ግን የሀገር ሉዓላዊነትን የሚዳፈር የዜጎችን መብትና ደህንነትን የሚጋፋ አካል ካለ እሱን ለመከላከል ልክ አንድ ባል ቤተሰብን በሰላም ማስተዳደር እንዳለበት መንግስት ይህን ኃላፊነት አለበት ማለት ነው። ይሄ ነው እንግዲህ የመንግስት ኃላፊነት በህግ ማስከበር ውስጥ የምንለው። ወደ አሁኑ የመንግስት እርምጃና የመንግስት ህግን የማስከበር ግዴታ ስንመለከት ስፔሻሊ ከዚህ በፊት እየሆነ ያለ ሀገራችን ይህን ሁለት አመት እንግዲህ የህግ ማስከበር ስርዓት ውስጥ እንትን ውስጥ ነው ያለፈችው እና መንግስትም አላረፈም። በአብዛኛው ከልማት ስራ ይልቅ ወደ ህግ ማስከበር፣ ሰላም ማረጋገጥ ወደዚህ ነው የመጣው። ምክንያት አለ። ይህንን ግዴታ ከመንግስት ጋር የመንግስት ቀኝ እጅ የመሆን ህዝቡ የመንግስትን አሰራር በአዎንታዊነት የመመልከት ግዴታ አለበት። ለምን? አንደኛ ሀገር ካለ ነው ስለ ዲሞክራሲ የምናወራው፣ ሀገር ካለ ነው ስለ ፖለቲካ የምናወራው፣ ሰላም ካለ ነው አማራጭ ፖለቲካ፣ ሌላ አማራጭ የፖለቲካ ስርዓት የምንናፍቀው ማለት ነው። ሀገራችን ካለችበት የጂኦ ፖለቲክስ ውስጣዊ ያለ የመከፋፈል አባዜ ያልተረጋጋ እና ያልሰከነ ፖለቲካ ባለበት የመጀመሪያው መሆን ያለበት የህግ የበላይነት ማስከበር የመኖርና ያለመኖር ጉዳይ ስለሆነ ይሄ ደግሞ የመንግስት ሚና መሆኑን መገንዘብ መቻል አለብን። ይህን ይመስላል። በተለይ ህጎቻችን ለምን ግልጸኝነት አልሰፈነባቸውም? በተለይ ግልጽ የሆነ የማያሻማ ሌላ ፍቺ የማያሰጥ ህግ ተግባራዊ ለምን አይደረግም? ለምሳሌ መጥቀስ ከተፈለገ ቀላልና ግልጽ የሚባለው የእግር ኳስ ጨዋታ ህግ ነው፣ በዓለም አቀፍም በሀገራችንም እንደምናየው። ስለዚህ የኢትዮጵያም ህግ እንደዚህ ምንም የማያሻማ ሌላ ፍቺ የማያሰጥ ድንጋጌዎች ደግሞ የህግ ብያኔዎች ወይም ደግሞ የህግ ጽሁፎች ለምን አልተቀመጡም? ጥያቄውን ልመልስልን። እንደ አንድ የህግ ባለሙያ እና እንደ አንድ የሰላም ባለሙያ ችግሩ የህግ ጉዳይ አይደለም። ለምሳሌ አሁን በአማራ ክልል መንግስት እየወሰደ ያለ የህግ የበላይነት የማረጋገጥና ዜጎች በሰላም የሰላም አየር እንዲተነፍሱ
ያደረገበት ያለ ያደረገበት መንገድ አለ። ትላንትና ጠቅላይ ሚኒስቴሩም ሲናገር በአብዛኛው ኃላፊነቱን የወሰደው የክልሉ መንግስት ነው ብሎ ነው የተናገረው ማለት ነው። ይሄንን ለለ የፈለኩት ህጉ እዚህ ጋር ምንም የሚያሻማና የሚያከራክር ነገር የለውም። ምክንያቱም በግልጽ የተቀመጡ አዋጆችና በግልጽ የተቀመጠ የህገ መንግስት ማቀፍ ወይ ደግሞ የህገ መንግስት አንቀጽ አለ። መንግስት አልቃ የሚገባበት የህዝብን ሰላምና ደህንነት የማረጋጋት ኃላፊነት እንዳለበት ህጉ በግልጽ ቁጭ አድርጓል። ለምሳሌ ልጥቀስል አዋጅ ቁጥር 539 ህዝባር 2003 የመንግስት የፌደራል መንግስት በክልሎች እንዴት አልቃ እንደሚገባ በግልጽ ያስቀመጠው ሶስት መንገዶች ቁጭ አድርጓል። ይሄን ደግሞ በህገ መንግስቱ ስር የተቀመጠውን እናያለን። ህገ መንግስቱ በአንቀጽ 51 ንዑስ አንቀጽ 1 ስር የፌደራል መንግስት በክልሎች ጉዳይ ጣልቃ የሚገባበት ምክንያት ቁጭ አድርጓል። አሁን እዚህ ጋር እንግዲህ ሁለት አይነት ነገር ነው ያለው። ምሁራኖች ወይ ደግሞ ምሁራን ሁለት አይነት ምሁራኖች አሉ። ለሀገር ሰላም የሚቆረቆሩ ምሁራኖች አሉ። እንዲሁ ደግሞ ግጭትን በመፍጠር ከፖለቲካ ትርፍ ወይ ደግሞ ከግጭት ትርፍ የሚያገኙ ምሁራኖች አሉ። አሁን ምንድን ነው አንዳንድ ምሁራን የሚፈልገው ፌዴራል መንግስት ደካማ ሆኖ የክልል መንግስት ጠንካራ እንዲሆን ነው የሚፈልጉት። ያኔ ምንድን ነው ጥሩም አለው መጥፎ ጎንም አለው። ጥሩን መጥፎ ጎኑ ምንድን ነው ካልከኝ፣ የፌዴራል መንግስት ደካማ ሆኖ ክልሎች ጠንካራ ከሆኑ የጎበዝ አለቆች በየክልል ይፈነጫሉ። ያኔ የፖለቲካ ንግድ ሰዎች ከፖለቲካው የራሳቸውን ኪስ የማጋበስ የማወፈር አባዜ ያለባቸው በዚህ አጋጣሚ ይጠቀማሉ ማለት ነው። ይሄንን የሚመኙ አሉ። ሌላኛው ግሩፕ ደግሞ የሚሉት የማዕከላዊ መንግስት ጠንካራ ወይ ፌዴራል መንግስት ጠንካራ፣ የክልል መንግስት ደግሞ ደካማ የሚሉም አሉ። ይሄም ልክ አይደለም። ይሄ ምንድን ነው ወደ ስልጣኖቹ ወደ ማዕከል የማጋዝ ዲሞክራቲክ ሴንትራሊዝም ካልቸርን ዴቨሎፕ ያደርጋል። ዲሞክራሲ ነው ግን ከዚህ በፊት 27 ዓመት ባይዘወይ ዲሞክራቲክ ሴንትራሊዝም ነበር። ዲሞክራሲ እናወራለን፣ ዲሞክራሲው ግን የሴንተር ብቻ ነበር፣ ከላይ በሚሰጥ በሚሰፈርልን ነው። ያም የራሱ ችግር አለው። ፌዴራሉ ሲደክም ክልሎች ሲበረቱ፣ ክልሎች ሲበረቱ ፌዴራሉ ሲደክም፣ ይሄም ራሱ ችግር አለው። አሁን ምንድን ነው የፌዴራል ስልጣንን በግልጽ ህጉ ካስቀመጠ፣ የክልሎችን ስልጣን ህጉ በግልጽ ካስቀመጠ ችግሮች ሊፈጠሩ ይችላሉ። ግን ችግሮቹ አናሳ ናቸው። ችግሮችን ቶሎ ማኔጅ የማድረግ ኦፖርቹኒቲዎች አሉ ልል እፈልጋለሁ። አሁን ምንድን ነው ይሄ ፕሮክላሜሽን ወይ ደግሞ አዋጅ 539 ህዝባር 2003 በግልጽ ፌዴራል መንግስት ጣልቃ የሚገባበት አየ ለክልሎች ስልጣን ሰጥቷል። ነገር ግን ግዴታ የበላይ አካል ሊኖር ግዴታ ይላል ማለት ነው። ወደ ህገ መንግስትም ስንመጣ 551 አንቀጽ 51 ህዝባር 1 ስር በግልጽ ቁጭ አድርጓል ፌዴራል መንግስት በክልል ጣልቃ የሚገባበት። ይህንን የምናገኘው ደግሞ እዛው አዋጅ ማን ነው እዛው አንቀጽ ስር አንቀጽ 51 ህዝባር 14 ስር በግልጽ ቁጭ አድርጓል ፌዴራል መንግስት ባይ ዘ ወይ እንደ አዋጁ አሁን በነገርኩ አዋጅ በሶስት ምክንያት ነው ጣልቃ የሚገባው። አንደኛው ምክንያት በክልል መንግስት በክልል ውስጥ ችግሮች ተፈጥረው ያን ችግር በክልል ኃይል መቆጣጠር ካልቻልክ እና ያ የክልል መንግስት የፌዴራልን መንግስት እርዳታ ከጠየቀ አንድ። ሁለተኛው ደግሞ በአንድ ክልል ውስጥ የሰብአዊ መብት ጥሰቶች ኖረው ያንን ሰብአዊ መብት ጥሰት ራሱ የዛ ክልል መንግስት አካል ከሆነ ለምሳሌ በአብዲሌ ጊዜ አይተን ከሆነ የህግ መንግስት ማን ነው የሰብአዊ መብት ጥሰት አለ መንግስት የመንግስት አካል ራሱ የዛ የሰብአዊ መብት ጥሰት አካል ነበር፣ ተሳታፊ ነበር። ለዛ ነው ፌዴራል መንግስት አልካ የገባው። ሶስተኛው ደግሞ ምንድን ነው የዛ የክልል መንግስት ህገ መንግስትንና ህገ መንግስታዊነትን የሚጥስ ከሆነ መንግስቱ ራሱ ቢኮዝ ሀገር የምትተዳደረው በምንድን ነው? በህገ መንግስት ነው። ህገ መንግስት አንዳንድ ፖለቲከኞች እንደሚሉት የኮንትራት መፈራረሚያ ሳይሆን ኢዝ አ ኮቨናንት ቃል ኪዳን ነው። ይህንን የሚጥስ አካል ራሱ ያ የመንግስት አካል ከሆነ ፌዴራል መንግስት አልቃ ይገባል ይላል። ይህንን ዝም ብዬ አይደለም ምለ የህገ መንግስት አንቀጽ 51 ንዑስ አንቀጽ 4 ስር የመጀመሪያውን ያስቀምጥላል። ከክልል አቅም በላይ ከሆነ እርዳታ ከጠየቀ ክልሉ ይላል። 55 16 ስር ህዝባር 50 ማን ነው አንቀጽ 55 ህዝባር 16 ስር በግልጽ ቁጭ አድርጓል። ደግሞ ምንድነው ሰብአዊ መብት ጥሰት በአንድ ክልል ውስጥ ካለ ፌዴራሉ ጣልቃ እንዴት እንደሚገባ 62 ንዑስ አንቀጽ 6 ስር በግልጽ ያስቀምጠው ደግሞ
ህገ መንግስታዊነት ጥሰት ካለ በዛ ክልል ራሱ መንግስት ያ የክልል መንግስት የሚጥስ ከሆነ ህግ ማስከበር መቻል አለበት ፌደራል መንግስት። ያኔ ጣልቃ ይገባል ማለት ነው። እና መልል ፈልጋለሁ ይሄንን ራሱ ሳይረግ ስርዓቶች አሉ፣ ፕሮሲጀር አለ። ይሄንን መንግስት አልቃ እንዲገባ የሚፈቅድለት አካል አለ። ያ አካል ማን ነው? የፌዴሬሽን ምክር ቤት ነው። አውት ኦፍ ፌዴሬሽን ምን ነው? የፌዴሬሽን ምክር ቤት ይፈቅዳል። ስለዚህ አሁን ችግሩ የህግ ጉዳይ አይደለም፣ ችግሩ የህገ መንግስታዊነት ጉዳይ ነው። ህገ መንግስት አለን፣ ህገ መንግስታዊነት ግን ይጎለናል ባይ ነኝ። ህገ መንግስታዊነት ማለት በህገ መንግስቱ መተዳደር፣ ያንን አቲቲዩድ ዴቨሎፕ ያደረገ ህዝብ አለን ወይ? የመንግስት አካል አለን ወይ? የተፎካካሪ ፓርቲ አካል አለን ወይ? ህገ መንግስቱን ራሱ የሚያከብር። ምክንያቱም 27 ዓመት ሀገር ሲያስተዳድር የነበረውም ያላከበረውን ህገ መንግስት ነው መጨረሻ ላይ ህገ መንግስት ይከበር ያለው። አገኘኛል። ህገ መንግስታዊነት ነው የጠፋው እንጂ ህገ መንግስትማ አለን፣ ህግማ አለን፣ ህጋዊነት ነው እንጂ የጠፋው ነው የኔ ጥያቄ። አገኘኛል። ስለዚህ ህገ መንግስት አይሻሻልም ወይ ህግ አይሻሻልም እያልኩ አይደለም፣ ቁርአንም አይደለም መጽሐፍ ቅዱስም አይደለም። ህግ ይሻሻላል። እና አሜሪካ ረጅም ጊዜ ነው ያሻሻሉት የነሱ ህገ መንግስት ከ200 ጊዜ በላይ የተሻሻለ ይመስለኛል። ከዛ በላይ ነው ያሻሻሉት። አሁን ባልኩ ነገር ላይ ግን የአሜሪካ ትሬንድ ምንድን ነው ካልከኝ፣ የአሜሪካ አባቶች ምንድን ነው ያደረጉት? ፋውንዲንግ ፋደር የሚባሉት የአሜሪካ አባቶች ፌዴራል መንግስት ጠንካራ አደረጉና ክልል መንግስትም እንደዛው ስልጣን እንዲኖራቸው አውቶኖመስ አደረጉ። ነገር ግን የፌዴራል መንግስት በጣም ጠንካራ እንዲሆን አደረጉ። ይሄ ማለት ዲሞክራቲክ ሴንትራላይዜሽን ስልጣን ማዕከል ላይ ማጋበስ ሳይሆን ክልሎች ችግር በፈጠሩ ጊዜ ኖ የሚላቸው አድቡ የሚላቸው አካል ያስፈልጋል። አሁን እዚህ ጋር ነው ወሳኝ የሚሆነው። ስለዚህ እኛ ሀገር ግን የተለመደው ምንድን ነው? መንግስት ዝም ሲል ህግ አስከብር፣ መንግስት ህግ ማስከበር ሲነሳ ብሔሬ ተነካ፣ እከሌ ተነካ፣ እንደዚህ ሆንኩኝ የሚሉ አካላቶች ስለበረቱ የሚል ቪው አለኝ። ህግ ግን ይሻሻላል፣ ህግ መሻሻልም አለበት። ለምሳሌ የእኛም ፍትሐ ብሔር ህግ ብትወስድ በንጉሱ ጊዜ ነው የኮዲፋይ የተደረገው ኮዱ ማለት ሲቪል ኮድ ምንለው። የቤተሰብ ህግም እዛ ውስጥ ነበር። ከዛ ውስጥ ነው እንግዲህ የተሻሻለው የቤተሰብ ህግ 2000 ዓመተ ምህረት ወጣ። ከዛ ውስጥ የንግድ ህግ አለ እየተሻሻለ ያለ። የክሪሚናል ፕሮሲጀር ወይ ደግሞ የወንጀል ስርዓቱ ህግ አለ፣ እሱም እየተሻሻለ ነው ያለው። የማይሻሻል ህግ የለም ልል እፈልጋለሁ። ህጎች ይሻሻላሉ፣ አዋጆች ይወጣሉ። እንዳውም እኛ ሀገር አዋጅ በማውጣት የተባረከች ነበረች በወያኔ ጊዜ። በየሳምንቱ አዋጅ ይወጣል፣ አንዱም አይተገበርም። እኔ ይመስለኛል የፓርላማ የ27 ዓመቱ ፓርላማ ሼልፍ በሞቱት አዋጆች የተሞላ ይመስለኛል። የሞቱ አዋጆች ዴድ ፕሮክላሜሽን የምንላቸው ፓንዶራ ቦክስ። አንዳንድ ፍሪጅ አይተሃል? ስከፍተው በጣም ይሸታል። አይበሉትም፣ ምግቡን እዛ ፍሪጅ ውስጥ ያስቀምጡታል። ለሰውም አይሰጡትም፣ አይበላምም። ፍሪጁ ሲከፈት በጣም መጥፎ ሽታ ያመጣል። ይመስለኛል የ27 ዓመት ፓርላማው መደርደሪያው በሞቱ አዋጆች፣ ወደ ህዝብ ባልተተገበሩ አዋጆች የሞሉ ይመስለኛል። እና ሀገራችን ህግ በማውጣት የተባረከች ትመስላለች። ህግ በመተግበር ህጋዊነት ነው የጠፋው በሀገራችን ልል እፈልጋለሁ። በተለይ አሁን እዚሁ ጋር ተያይዞ ላነሳው የምወደው ጥያቄ ቢኖር አብዛኛውን ኢትዮጵያንም እንዲሁም ደግሞ የህግ ባለሙያዎች ምሁራኖችም የሚያነሱት ሀሳብ ነው። በተለያየ ጊዜ የፍትህ ዘርፉ ላይ ሪፎርም እየተደረገ ይገኛል የሚል እምነትም አላቸው። ከዛም ደግሞ በተቃራኒው ደግሞ አንካስ ሳና ስንኩል አደረገን ብለው ደግሞ የሚያስቡት የአደራ እስረኛ እንዲሁም ደግሞ የደረጃ ምስክር የሚባሉት አንዳንድ መሻሻል የሚገባቸው እነዚህ ህጎች ለምን የዘርፉ ባለሙያዎች ታግለው እነዚህን ህጎች እንዲሻሻሉ አድርገው ህግ ተግባራዊ ሲሆን ደግሞ ህዝቡም ከስጋት ለምሳሌ አሁን ቀደም ብለን እንዳነሳናቸው በውይይታችን መንግስት ህግ ሲያስከብር ሰው ያለምንም ስጋት ማህበረሰቡ ያለምንም ስጋት የመንግስትን እርምጃ መደገፍ እንዲችል ለምን እንደዚህ አልተደረገም? ለምን ጥርጣሬ ህዝብ ውስጥ እንዲፈጥርና ዳሊማ ውስጥ እንዲሆን ተሻለ ተብሎ ያስባሉ? በእርሶስ ምልከታ ምንድን ነው? አሁንም እዛው ጋር ነው መልስልህ። ህግና ህጋዊነት ትክክል። ህገ መንግስትና ህገ መንግስታዊነት እዛ ጋር ልመለስልህ። በወረቀት ላይ ያለ ነብር ትፈራለህ? አይፈራም። ፔፐር ታይገር
ወረቀት ላይ ያለ ህግ እንደዛ ነው ካዘ ተገበረ ማለት አገኘኝ ህጋዊን ህግ ማለት በወረቀት ላይ ያለ ነብር ወይ አንበሳ አንድ ማለት ነው ማን ይተገብረውሽ እሱ ጥሩ ጥያቄ ነው እሱ ለምጣለ ህግና ፖለቲካ ይለያዩ ባይዘው ህግና ሰላም አይለያዩ ምክንያቱም ፖለቲከኞች ህግን ወይ ለመልካም ይጣቀሙበታል ወይ እንደ ዱላም ይጣቀሙበታል ሩል ኦፍ ሎው እንደ ሩል ባይ ሎው የሚባል መርሆች አሉ ሩል ኦፍ ሎው ማለት ህግ የሁሉ የበላይ ማለት ሲሆን አገኛኝ ሩል ኦፍ ሎው ማለት ህጋዊነት ሲሰፍን ማለት ነው ሩል ኦፍ ሎው ማለት ከእግዚአብሔር በታች ሀገሩን እያስተዳደረ ያለ ህግ ሲሆን ማለት ነው ይሄንን በስነ ስርዓት ምናገኘው እኔ እንደ ጥናቴም ያገኘሁት በገዳ ሲስተም ውስጥ ብቻ አባ ገዳ ተጠርቶ በህዝብ ፊት እንዲህ አደረክ ተብሎ ስልጣን ይቀማል ለምን ሲባል መጀመሪያውንም ህዝብ ነው ስልጣን የሰጠው ግንባር ተሳስመው ስልጣን ስለሚተላለፉ እንደዛው ደግሞ ለምሳሌ ከረዩ ብትመጣ በሁለት አመት ነው የሚጀመረው በሁለት አመት ይነቀላል በአራት አመት ይነቀላል ጥፋት ካጠፋ ኢምፒችመንት አሜሪካ ኢምፒችመንት የምትለው ማለት ነው ወደኛ ሀገር ፖለቲካ ብናመጣው ወደኛ ሀገር የህጉ ታሪክና ፖለቲካ ታሪክ ስናመጣው ሰማይ ታረስ ንጉስ አይከሰስ የሚል ቢሂል አይምሮአችን ውስጥ አለ አንድ በለ በኃይለ ስላሴ ጊዜ ብዙ ጊዜ ኔቲቪ ላይ እናገራለን እንዲህ የሚል ስብከት ነበር ንጉስን መጋፋት ማለት ከመለኮት ጋር መጋፋት ነው ከእግዚአብሔር ጋር መጋፋት ነው የሚል አሰሳሰብ ነበር ስብከትም ነበር የሚገርም ሃይማኖተኞች ይሰብኩታል አይደል ስለዚህ የጎጃም ገበሬ እየተበደለ ንጉሱን አይቃወምም ለምን ሃይማኖተኛ ስለሆነ ከእግዚአብሔር ጋር ለምን ተጣላለው ብሎ ተበድሎ ይገብራል አሁን አንድ ሰው ጎጃም በዳይ መስሏል ግን ገባሪ ነበር ይገብር ነበር ለንጉሱ ለሲሶ ገባሪዎች ነበር ለምን መሰለም ይገብረው ንጉሱ መናገር ማለት መለኮቱን መጋፋት ነው ተብሎ ስለተሰበከ ነው የባሌ ገበሬ ሲነሳበት የራያ ገበሬ ሲነሳበትና ንጉሱ ላይ ኖ አድብ እንደዚህ ብሎ ሲነሱበት ንጉሱ ላይ እግዚአብሔር አልተቆጣም ስለዚህ የጎጃም ገበሬ ማየና አሃ ለካ መብቴን ከጠየቁ እግዚአብሔር አይቆጣም ማለትና የጎጃም ገበሬ አመጽ ሲባል ሰምታል የጎጃም አመጽ አመጸ ማለት ነው አይጠየቅም የሚባለው ንጉስ መጠየቅ ተጀመረ አሁን ምንድነው የመጣንበት ታሪክ ነው ህጋዊነት እንዳይኖር ያደረገው የዛሬ ጉዳይ አይደለም የቆየ የቤት ስራ ነው ለዚህ ነው ቀድም ፓንዶራ ቦክስ ያልኩ የተቀመጠ ፍሪጅ ውስጥ የተቀመጠ ያልኩ የቆየ ነገር ነው በእኛ ሀገር ህዝቡም የመጠየቅ ባህል አላዳበረም ባለስልጣኑም ወይ ደግሞ ስልጣን ላይ ያለውም አካል ተጠያቂነትን እንደ ሰይጣን ይፈራዋል እንደውም ሰይጣንን ያንታል የሚፈራው አይመስለኝም ይሄ ነገር ነው መሰበር ያለበት ሀገር የሚመራው አካልና ህዝብ መካከለ ያለ ህግ ነው ሁለቱ ነው የሚዳኛቸው ስለዚህ ተጠያቂነት ዴቨሎፕ መደረግ መቻል አለበት አሁን ባለስልጣኑ ጋር ስትመጣ ወይ ደግሞ አመራር ጋር ስትመጣ ህግን ይሸሻዋል ይፈራዋል ህዝብ ጋር ስትመጣ ደግሞ እንዲከበር ይፈራና መንግስት ማስከበር ሲጀምር ደግሞ እከለ የተነካብኝ ይላል የግለሰብ ካልት ምን ነው ግለሰብን የማምለክ እከለ የተነካብኝ ይላል ብሄር የተነካብኝ ይላል አገኘኝ በትንሽ በትልቁ አክሯፊ በዛ ያኩርፋል ሰው በትንሹ ይሄ ደግሞ ምንድነው ሲባል የፖለቲካው ቪክቲም ከዚህ በፊት የተዘረራብን የዘረኝነት አባዜል በል ፍሬ አገኘና የተቀበረው ፈንጅ ከ1960ዎቹ በንጉሱ ጊዜ ወጣቶቹ ጥያቄ ከጀመሩ ከዛ ጊዜ ጀምሮ ሶሻል ስትራታ ህዝቦችን መከፋፈል ቀጥቃጭ ሞረጤ ቡዳ ምናምን ይያለ መከፋፈል አባዜው ዛሬ አይደለም የመጣው ባይዘው አንዳንድ ሰው 27 አመት ያርጓል ያኔ ነው የመጣው ለዚህ ነው ኃይለ ፊዳ ሶሻሊስት እናት ሀገር ብሎ ኃይለ ፊዳ የተነሳው ለዚህ ነው ሶሻሊስት እናት ሀገር ማለት ሁሉን ያቀፈች ኢትዮጵያ ሁሉን ያቀፈች ኢትዮጵያ ብሎ እነሱ ኃይለ ፊዳን ዶክተር ኃይለ ፊዳ የተነሳው በዚህ ነው ያ ወጣት ነው እንግዲህ እንጥያቄ ይዞ የመጣው ጥያቄው ስራ ላይ ዋለበት አግባብ ነው ልክ ያለው ነው ኢትዮጵያ ሶሻሊስት እናት ሀገር ብሎ ቢነሱም አገኘኝ ያንን ነው እንግዲህ የ27 አመት ሀገር ስልጣን ላይ የቆየው መንግስት የመከፋፈል አባዜ ተጠቀመበት ያንን አይዲዮሎጂ መንግስቱ ኃይለ ማርያም ከውቀት ማነስም የተነሳ ይሁን እኔ አላውቅም ያንን ከቴብል ላይ ወስዶ በአግባቡ አልተገበረው ሶሻሊስት እናት ሀገር የሚለው ይልቅ ደም ሳይፈስ ኢትዮጵያ ትቅደም ያለምንም ደም ኢትዮጵያ ትቅደም አለና በኋላ ላይ ደም በደም አደረገ ያደረገበት ምክንያት ምንድነው ምናልባት ወይ ከሱ ፎልት ሊኖር ይችላል ሁለተኛ ደግሞ እኛ መስሁን ያለ መቀበል አባዜ ያለብን ሀገራችን ብዙ ሪፎርም መጥቶላት ነበር ጨነገፈች አገኘኝ ብዙ ወደ ሀገረ ግንባታው በስነ ስርዓት እንደሄድና የሀገር ሰላም የሰላም ግንባታው የኔሽን ግንባታው የህዝብ ግንባታው
በሰላም የሚሄድበት አጋጣሚ አገኝታ ነበር። ብዙ ጊዜ ጸንሳለች። ይሄንን ግን ብዙ ጊዜ ያስወረዱት የፖለቲካውን ዓለም ያላወቁ ለአቅመ ፖለቲካ ያልደረሱ ፖለቲከኞች ይመስለኛል እንድትጨነግፍ ያደረጋት። እና ይህንን በምን ላስረዳ መሰለ፣ ሀገርና ቪዥነሪ ካልተገናኙ በጣም አስቸጋሪ ነው። ይህን በአንድ ዛፍ ላስረዳ። ምን መሰለ፣ አንድ ዛፍ በበጋ ጊዜ አንዳንድ ቅጠልም አለው፣ ከመሀል ደረቅ አለው። አይተ ከሆነ በበጋ ጊዜ አንዳንድ ሰው ያን ዛፍ ብታሳየው እንዴት እንደሚያስብ ታውቃለህ? ቀጥታ ጭራሮ ነው የሚታየው። አንድ እጄ እበላበታለሁ ይላል፣ አበስልበታለሁ ይላል። እሱ የሚታየው ያ ዛፍ ነገ ጥሩ ዛፍ እንደሚሆን ሳይሆን የሚታየው አብስሎ መብላት ነው። አንዳንድ ሰው ሀገር ሸጦ የሚበላ አለ፣ ለሆድ የሚቀድም ሀገር ሲታይ መሸጥ የሚታየው ህዝብ ሲታይ ህዝብ መሸጥ ደስ የሚለው ያንኑ ዛፍ ሌላን ሰው አብጥተህ ስታሳየው ሰውየው አሁን ዛፉ ላይ ካለው ከደረቀው ጭራሮ ይልቅ የሚታየው ያን ዛፍ እንደዚያ ያደረገው ሲዝን ነው፣ ጊዜ ነው። አገኘኛ ነገ የዝናብ ጊዜ እንደሚመጣና ያ ዛፍ ቅጠል እንደሚያለመልም አበባ እንደሚያወጣ ፍሬም እንደሚሰጥ ያስባል። የሁለት ሰው ቪው አይታል። አንዳንድ ሰው የሀገርና ህዝብን፣ ዛሬ በድህነት ያለውን ህዝብ፣ ዛሬ የሰላም እጦት ውስጥ ያለውን ህዝብ ነገ ላይ እንደሚያርፍና አገኘኝ ሀሪፍ ሀገር እንደሚሆን ብዙ ሁሉም ሀገር ከደህንነት ወለል በታች ሆነው ነው የተነሱት። አንዳንድ ቪዥነሪ ሊደርስ እንዲህ ያስባል። አንዳንዱ ደግሞ ሲዝኑን ካለመጠበቅ ይልቅ ዛሬ ላይ በስሎ የሚያበስልበትን ዛሬ ላይ የሚያበስልበትን ዛሬ ላይ የሚበላበት ነው የሚታዩ። ስለዚህ ብዙ ጊዜ ሀገራችን በእንደዚህ አይነት አመራር እጅ ወርቃለች። ዛሬ አሳጥረው ዛሬ ነው የሚያስቡ። የሀገርን ድርቀት ሲያዩ አንድ ደው ለመብላት ለማብሰል የሆዳቸውን ብቻ ከጠላት ጋር ተባብረው ሀገርን ለመሸጥ ሁል ጊዜ ተፍ ተፍ የሚሉ አመራሮች ምን አይነት ናቸው ካልከኝ፣ ነገ ላይ የማይታያቸው ሀገር ነገ የህዝቦቿ ጥላ እንደምትሆን የማይታያቸው ናቸው። ኢትዮጵያ በእንደዚህ አይነት ሰዎች እጅ ነበረች። የሚገርም ሲዝኑ ታይቶት ነገ ላይ ሀገር ሰላም ትሆናለች ጥላም ትሆናለች ብሎ የሚያስበው ትበላ ነበር፣ ይሞታል፣ ይገደላል። ይሄ ካልቸር ነበር። ምንም መካካድ አይፈልግም። አሁን ምንድን ነው ህዝብን ገንባ፣ ኔሽን ቢውልድ እናርግ፣ ስቴት ቢውልድ የሀገር መንግስት ግንባታውን እንጨርስ፣ ብሔራዊ ምክክር እናርግ ማለት ይሄ ነው። አገኘኝ በሀሳብ ብልጫ ሀገር የሚመራ ማንነት ዴቨሎፕ ማድረግ መቻል አለብን። ሮጠን ብሔር ውስጥ የሚሸሸግ አገኘኝ ሮጦ ማንነት ውስጥ የሚሸሸግ መሆን የለብንም። ባይ ዘ ወይ በእኔ ኮንክሉዥን፣ በእኔ እይታ ኢትዮጵያ ውስጥ ዘረኛ ያልሆነ ህዝብ፣ ዘረኛ ያልሆነ ሰው ህዝብ እንኳን አይሳሳትም። ያ ዘረኛ ያልሆነ ግለሰብ እኔ አላየውም፣ ከየትኛውም ብሔር ካልሆነ ሮጦ ወደ ህዝቡ ውስጥ ይገባል። ይህንኛ አይነት ሰዎች ምን አይነት ሰዎች ናቸው ካልከኝ፣ የሀሳብ እጦት ያለባቸው፣ በአጭር ቋንቋ ምን ልበልህ፣ የፖለቲካ ድክማ ልበልህ፣ ያ ይተከዋል። የፖለቲካ ድንክዬዎች ናቸው። ሀሳባቸውን ሸጠው መብላት የማይችሉ የሀሳብ ድርቀት ያለባቸው፣ በሀሳብ ልዕልና የማያምኑ ግለሰቦች ናቸው። ህዝብን ታከው አሁን ጩኸት እና ያለን ባይዘወይ አማራ ክልል ላይ ህዝቡ በሰላም መተኛት አልቻለም ነበር። በየድግስ ቤት ይተኮሳል። እኔ ጓደኞች አሉኝ እዛ ብዙ፣ ክልሉንም አውቀዋለሁ አሁን በቅርብ ባላውቀውም ማለት ነው። በየድግስ ቤት ይተኮሳል፣ በየሰርግ ቤት ይተኮሳል። መሳሪያዎቻችን መሳሪያ አይኑር አይደለም ብዙ ጊዜ የምናገረው፣ መሳሪያችን ጨዋ ይሁን። በኦሮመኛ ቀዌን አሙሰ ቀብዱ ስል ነበር ጉሚ በለላ። መሳሪያው ጨዋ ይሁን። ጨዋ መሳሪያ ወንድም ላይ አይተኮስም። ጨዋ መሳሪያ ሰርግ ቤት አይተኮስም። ጨዋ መሳሪያ እድር ቤት አይተኮስም። ጨዋ መሳሪያ ድንበር ነው የሚጠብቀው። ጨዋ መሳሪያ ሀገር ነው የሚጠብቀው። ዛሬ ላይ ሱዳን ስንት ኪሎ ሜትር ወደ ሀገራችን ገብታለች? ጨዋ መሳሪያ ሀገር ነው የሚጠብቀው። ጨዋ መሳሪያ ሀገር ከሚጠብቀው ጎን ነው የሚሰለፈው። በአንድ ሀገር ውስጥ ሁለት ኃይል አይኖርም። ይሄ ግልጽ ነው። ከዚህ ጋር ተያይዞ ታዲያ የህግ የበላይነትን ማን ነው የሚያረጋግጠው የሚለውንም በዛው አያይዞ ይላል። የህግ የበላይነት የመጀመሪያ የማረጋገጥ ኃላፊነት ያለበት መንግስት ነው። የመጀመሪያ ምክንያቱም ህዝብ መንግስትን ሲመርጠው ኪዳን ተግባብቷል። ምንድን ነው? በሰላም ታሳድረኛለን። ባል ሚስቱን በሰላም የማያሳድር ባል ከሆነ ምንድን ነው የሚባለው? በተረትም አለ እኮ የአህያ ባል
ከጅብ አያስጥልም ይባላልና ከጅብ ማያስጥል ባል ምንም ማለት አይደለም። መንግስት የመጀመሪያ የህግ የበላይነት የማስከበር መጀመሪያ ህግ ማክበር አለበት ራሱ። ሁለተኛ ደግሞ ህግ ማስከበር መቻል አለበት። ይሄ ማለት ህዝብ በሰላም መተኛት መቻል አለበት። በሰላም ቋንቋ ምን እንደሚባል መሰለ ይሄ ሂማን ሴኩሪቲ ይባላል። ሂማን ሴኩሪቲ የሰው ደህንነት ልበለው። በሀገራችን እስከ ዛሬ ድረስ ትራዲሽናል ሴኩሪቲ ነው በጣም ፕሪቬል ያደረገው። ትራዲሽናል ሴኩሪቲ የምንለው ድንበር የሀገር ሉዓላዊነት፣ የሀገር የበላይነት፣ ድንበር የድንበር ሴኩሪቲ የመሬት ሴኩሪቲ ነው ትራዲሽናል ሴኩሪቲ። በሀገራችን መሬት ያረገጠና መሬት ያለያዘ ስቲል በተንገራገጨ ፖሊሲ ያለ ሂማን ሴኩሪቲ የምንለው ነው። የሰው የግለሰቦች መብት ሳይሆን ደህንነት ደህንነት። ይሄ ማለት ሶስት ዊንግ አለው፣ ሶስት ማዕቀፍ አለው። የመጀመሪያው ፍሪደም ፍሮም ፊር የምንለው ነው። ከስጋት ነጻ ማህበረሰቡ ከስጋት ነጻ መሆን መቻል አለበት። ቅድም እንዳልኩ እድር ቤት የሚተኮስ ሰርግ ቤት የሚተኮስ ከሆነ ሰው ተኝቶ አያድርም፣ ሴኩሪቲው የለም ማለት ነው። የሰዋዊ ሴኩሪቲ ጠዋት ተነስቶ ፊቱን ታጥቦ ጸጉሩን አበጥሮ ወደ መስሪያ ቤት ወይ ወደ ስራ ወይ ወደ እርሻ መሄድ አይችልም። ለምን? ፍሪደም ፍሮም ፊር የለውም፣ ፍሪደም የለውም። ሰውየው እቤቱን ዘግቶ ነው የሚቀመጠው ማለት ነው። የመጀመሪያ ይሄ ነው። ሁለተኛው ፍሪደም ኦፍ ዲግኒቲ የሚባለው የሰውነት መብት። የትም ሄዶ ሰው በኢትዮጵያ ምድር ህገ መንግስቱ እንደሚል የመስራት መብት አለው እና ይሄ መብት ሊከበርለት ይሄንንም መንግስት ነው የሚያስከብረው። ሂማን ሴኩሪቲ ነው ወይም ሁለተኛው ብራንች ነው። ሶስተኛው አንደኛው ፍሪደም ፍሮም ፊር ብያለሁ፣ ሁለተኛው ፍሪደም ኦፍ ዲግኒቲ ብያለሁ የሰውነት፣ ሶስተኛው ፍሪደም ኦፍ ዋንት የምንለው ነው። ¡Gracias!
ቶሎ ወዲ ወደ ተውና የመጣው ጀና ይድና በላ ቶሎ ንገራ በላ ቶሎ ታዘዘኛ ፈቶሎ ንገራ በላ ቶሎ